አሁን የምንገኘው በደጋጎቹ ሀገር ወሎ ነው። ዘንድሮ የምትተክል ሀገር የሚያጸና ትውልድ በሚል ሞቶ ስድስተኛውን ዙር ግሪን ሌጋሲ ጀምረናል። በዚህ ዓመት ለመትከል ያቀድ ነው ከ7.5 ቢሊየን ችግኝ በላይ ነው። ሲደመር እስካሁን ከተከልነው ጋር ከ40 ቢሊየን በላይ ስለሚሆን ቅድም እንዳያችሁት የዘንድሮ አተካከላችን በቁጥር ብቻ ሳይሆን ጥራት ላይ የሚያተኮረ ነው። የተከልነው በሙሉ ፍሩት ነው፣ የሚበላ ዛፍ ነው። እዚህ የምንተክለው የምንበላውን፣ የምንተክለው መድኃኒታችንን፣ የምንተክለው የምናየውን ውበት ጤናችንን ጭምር እንደሆነ የሚያሳይ የሚያረጋግጥ ስራ ነው። የኢትዮጵያ መንግስትና የኢትዮጵያ ሕዝብ ላለፉት ጥቂት ዓመታት ዘርፈ ብዙ የሆኑ ስራዎችን እየሰሩ ይገኛሉ። ለምሳሌ ልመና ይብቃን፣ በምግብ ራሳችንን መቻል አለብን ብለን በግብርና ዘርፍ እጅግ አመርቂ ቢባል ዓለም የተደነቀበትን ስራ መስራት ጀምረናል። ነገር ግን ያ የግብርና ስራችን ጸንቶ ውጤታማ የሚሆነው ስንተክል ነው። ምን ተክለው? በግብርና ዘርፍ የጀመርነውን መልካም ስራ ለማጽናት ለማስቀጠል ካለን ፍላጎት ነው። በአፍሪካ ውስጥ አንደኛውና ሁለተኛውን ትላልቅ ግድቦች ኢትዮጵያ ትገነባለች። በኢነርጂ ሴክተር በተለይም ክሊን ኢነርጂ ላይ ኢንቨስት በማድረግ ኢትዮጵያ ቀዳሚ ስፍራ የምትይዝ ናት። ብዙ ሀብት ነው የምናፈሰው። እነዚያ ግድቦቻችንን ስንሰራ ከሞላ ጎደል በኢትዮጵያ ሕዝብ አንጡራ ሀብትና ላብ የሚገነቡ ግድቦች ናቸው። ከሌለን ሀብት ላይ ቀንሰን የምንገነባውን ይህንን ግድብ ካልተከልን ውሃ ስለማይዝ፣ ውሃ ካልያዘ ደግሞ ግድቡ ዋጋ የለውም። በኢነርጂ ሴክተር ለምናደርገው ስራ በእጅጉ ያግዛል። በሌላ መንገድ ኢንዱስትሪን በሚመለከት ባለፉት 2-3 ዓመታት ኢትዮጵያ ታምርት ብለን በጣም ሰፋፊ ስራ ጀምረናል። ብዙ ኢንዱስትሪዎች ወደ ስራ ገብተዋል። ለነዚህ ኢንዱስትሪዎች ግብአት የሚሆነው አብዛኛው ነገር ከግብርናና ከምንተክለው ችግኝ የሚገኝ ነው። ጁስ ፕሮሰስ የሚያደርጉ ፋብሪካዎች ካሉ አሁን የተከልናቸው ፍሩቶች ግብአት ይሆናሉ። አልጋ ብንሰራ፣ ሶፋ ብንሰራ፣ መስኮት ብንሰራ፣ በር ብንሰራ የምንተክላቸው ተክሎች ለኢንዱስትሪው ግብአት ሆነው ያገለግላሉ። ስንተክል ሀገርን አረንጓዴ እያለበስን ብቻ ሳይሆን ለኢንዱስትሪው ግብአት፣ ለግብርናው ግብአት፣ ለኢነርጂ ውሃ፣ ለሁሉም ሴክተሮች ጉልበት የሚሆን ነገር እየጨመርን ነው ማለት ነው። በከተማ እንዳያችሁት ደሴንም ቅድም አይተናል። በኮሪደር ልማት ጥሩ እንቅስቃሴ ተጀምሯል። አዲስ አበባ ላይ እንደምታዩት አዲስ አበባን ግሪን ለማድረግ ሰፊ ስራ እየሰራን ነው። ይሄ ሁሉ የከተማ ልማት እንቅስቃሴያችን መትከል ይፈልጋል። መትከልም መለማመድ አለብን። መትከል ለልጆቻችን የምንሰጠው ሀብት ነው። መትከል ለነገ ነው ኢንቨስት የምናደርገው። ይሄ ነገር አድጎ ማን በጥላው እንደሚጠለል ማን ከፍሩቱ እንደሚበላ አናቅም፣ ግን ትውልድ ያገኘዋል። ያን እያስብን ነው የምንሰራው። ኢትዮጵያ ካለምንም ጥርጥር በምግብ ራሷን ትችላለች። ኢትዮጵያ ካለምንም ጥርጥር ከተሞቿን ትቀይራለች። ኢትዮጵያ ካለምንም ጥርጥር ከእዳ ቀንበር ትገላገላለች። ኢትዮጵያ ካለምንም ጥርጥር አርያ የሆነ ስራ በአፍሪካ ትሰራለች፣ ብልጽግናዋን ታረጋግጣለች። ይሄ ግን ምኞት መሆን የለበትም። ይሄ ግን ንግግር ብቻ መሆን የለበትም። የተግባር ስራ፣ አፈር መንካት፣ መትከል ይፈልጋል። ከተማ ማጽዳት፣ ወኮይ መስራት ይፈልጋል። ይሄንን አበርተን ከሰራን በእርሻ ላይ የመጣነው ውጤት በስንዴ ዓለም እንደመሰከረው እጅግ አመርቂ ውጤት አመተናል። በሩዝ በአምናና ዘንድሮ መካከል ከእጥፍ በላይ ውጤት አመተናል። በቡና ላይ ከፍተኛ የምርት እድገት አመተናል። ይሄ ነገር እንዲበራከት ከፈለግን መትከል ያስፈልጋል። ስንተክል ያ ውጤት እየጎመራ እያበበ እያሸበረቀ የኢትዮጵያን ውበት እያወጣ ስለሚሄድ ከሁሉ በላይ ያማረች ንጹህ የሆነች ለኑሮ ምቹ የሆነች ተስማሚ የሆነች ለቱሪስት መስህብ የሆነች ኢትዮጵያን ለማየት ለመገንባት የሚፈልግ ማንም ትውልድ ቢኖር ቀላሉ ስራ መትከል ነው። አስፋልት የውጭ ምንዛሪ ይፈልጋል። ግድብ የውጭ ምንዛሪ ይፈልጋል። ህንፃ የውጭ ምንዛሪ ይፈልጋል። መትከል ግን አቅልለን ልንሰራው የምንችለው ስራ ነው። በእኛ እጅ የሚሰራ ነው። 130 ሺህ በላይ ነርሰሪዎች በኢትዮጵያ ውስጥ አሉ። በብዙ ቢሊዮን ችግኝ ማምረት እንችላለን። ይሄን ጉልበታችን ተጠቅመን ብንተክል ብናስውብ ለልጆቻችን ውብ ሀገር ለመተው እድል ሰጪ ነው እና ሀገሩን የሚወድ ማንም ዜጋ
እድሜው የገፋ ቢሆን ያነሰ፣ ሴት ቢሆን ወንድ ቢሆን፣ የተማረ ቢሆን ያልተማረ ቢሆን፣ ለእያንዳንዱ ኢትዮጵያዊ ከተወለደበት እስካሁን በደረሰበት ደረጃ ድረስ ኢትዮጵያ ብዙ ሰጥታለች፣ ብዙ አበርክታለች። ለኢትዮጵያ መልሶ የሚሰጠው በመትከል ነው። ይሄ የመንግስት ስራ፣ የአንድ ፓርቲ ስራ፣ የአንድ ዘመን ስራ አይደለም። የመላ ኢትዮጵያውያን ቀጣይነት ያለው የመትከል፣ የማስቀጠል፣ የማጽናት፣ የመጠበቅ ስራ ነው። በዚህ ስራ ተባብረን አብረን ብንቆም ሀገራችን ያማረች ትሆናለች። ይሄ እየመጣ ያለውን ፍሬ እየመጣ ያለውን ውጤት በመድከም በመስራት በመትጋት ብቻ ስለሆነ የምንጨብጠው፣ በዚያ መንገድ እንድንሰራ ለሁላችንም አደራላለሁ። ዛሬ በደሴ ከተማ በነበረኝ ቆይታ እጅግ አመርቂ የልማት እንቅስቃሴዎች አይቻለሁ። ብዙ መንገዶች እየተሰሩ ነው። እዚህ ሀይቅ ሀርቡ አካባቢ የዛሬ 3 ዓመት 4 ዓመት ገደማ ለመንገድ ፕሮጀክት መጥቼ ነበረ። ያ መንገድ አሁን በጥሩ ሁኔታ እየተሰራ ነው ያለው። ወደዚህ ወደ ጭፍራ ወደ አፋር የሚሄድ መንገድ ነው። ሀይቅን ወሎን ከአፋር የሚያገናኝ በጣም ትልቅ መንገድ ነው። እሱም እየተሰራ ይገኛል። ለገበታ ለትውልድ የምንሰራው ፕሮጀክት የተመረጠው ከምስራቅ ኢትዮጵያ ወሎ ነው፣ ሀይቅ ነው። ይሄው እንደምታዩት የገበታ ለትውልድ ፕሮጀክታችንም በጣም አመርቂ በሆነ የስራ እንቅስቃሴ ላይ ይገኛል። ውብ ቦታ ላይ ነው ያለው። ውሃ አለ፣ ተራሮች አሉ፣ እጅግ የሚያምር መልክዓ ምድርና ውበት አለ። አሁን ደግሞ በብዛት ፍሩት ተክለናል። እዚህ የመጣ ቱሪስት ከኛ ማሳ ገብቶ ፍሩት ይበላል፣ በውሃችን ይዋኛል፣ አሳ ያጠምዳል፣ ተራሮቻችን ላይ ሀይክ ያደርጋል፣ ከደጋጉ ህዝባችን ጋር ይተዋወቃል፣ ከታሪኩ ይቋደሳል። እዚህ መጥቶ ኪሳራ የለም። ከውበት ከመልካምነት ከገራገርነት ተቋድሶ የሚሄድበት አገር ስለሆነ ስራችን ሲያልቅ ለብዙ ቱሪስቶች መስህብ፣ ለልጆቻችን ደግሞ የስራ እድል እንደሚሆን ተስፋ ይደረጋል። ያው እንደምታየው በጣም በርካታ ወጣቶች እየሰሩ ነው ያሉት። የስራ እድል ፈጥረናል፣ ተስፋ ፈጥረናል። የሚያምር የስራ ጥራት፣ በጊዜ የሚጠናቀቅ ስራ አለማምደናል። እነዚህ ጉዳዮች ሲሰናሰሉ ሲደመሩ፣ እኛ ስንደመር ያማረች የበለጸገች ኢትዮጵያን ለመጨበጥ ያስችላል። ማንም ሀገር በዓለም ታሪክ ማንም ሀገር ለማደግ ሲነሳ ሲያኮበክብ ከውስጥም ከውጭም በርካታ ዱላዎች ይገጥሙታል። መነሳትን ይሁን ብሎ የሚቀበል ሰው የለም። ሊነሳ የወደደ ሊነሳ የፈቀደ የጨከነ ግን ጆሮውን ደፍኖ አይኑን ከዓላማው ከፍላጎቱ ከራእዩ ሳይነቅል ተክቶ ከሰራ ካለምንም ጥርጥር ያሳካዋል። ቻይና አሳክታለች፣ ኮሪያ አሳክታለች፣ ሲንጋፖር አሳክታለች፣ አሜሪካ አሳክታለች፣ ጀርመን አሳክታለች። ኢትዮጵያ ከማንም አታንስም፣ እናሳካዋለን። የምናሳካው ግን ጨክነን በመስራት ብቻ ነው። ተባብረን ከሰራን የበለጸገች ኢትዮጵያን ለልጆቻችን ለማስረከብ እንደምንችል ጥርጥር የለውም። በዛው መንፈስ በዚያው እምነት ነው የምንተጋው። ውጤቱም ያማረ ነው። እኛ እጅግ በጣም ደስተኞች ነን። ከህዝባችን ጋር ሆነን የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። እጅግ አድርጌ አመሰግናለሁ። መልካም የመትከል የማጽናት የመጠበቅ የማስዋብ ጊዜ ይሆንልን። ክረምቱን እያንዳንዷን ቀን ተጠቅመን ኢትዮጵያ ላይ ተጨማሪ ሀብት፣ ተጨማሪ ውበት፣ ተጨማሪ ጸጋ እናለብሳታለን። አመሰግናለሁ።